ከራሱም ልቆ መጥቷል ሲል አይደለም ዘውድ ጭኖለታል ከዚህ በኋላ ቴዲ ለጓደኛው አቁ ቴዲ ምን አለባት ከዚህ በኋላ ጨክኖ አለማየውን ይታቸው ይሆን ወይ መነጋገሪያ ሆኗል እንዳልከው እንግዲህ ጓደኞችም ሶሻል ሚዲያ ላይ ያሉ አድናቂዎቹም በቅርበት ምናቀውም ሰዎች ሁሉ ስለመጽሐፉ መነጋገሪያ አጀንዳ ለመፍጠር የምንችለው እያደረግን ነው። መጽሐፉ በራሱ መናገር ይችላል ኢንቶንስ ነው ቆሚያውራው በጣም ፓወርፉል ግን ይሄን ያህል ሳይጮህ ተጮህለትስ ምን ያህል ይደርሳል የሚለው ይሄን ያህል ተነግሮለትስ ምን ያህል ሰው እጅ ይገባል ምን ያህል ሰው ሲያነባዋል የሚለው በምን እንደሚለካ አላቅም። አንተ ለስንተኛ ጊዜ ነው አነበብከው ያልከው? ለመጽሐፍ ቆጣ በኋላ? መጽሐፍ ቆጣ በኋላ ለሶስተኛ ጊዜ አንብቤ ዛሬ ለአራተኛ ጊዜ ዛሬ ደግሞ እያየሁት ነው። ከመጽሐፉ መጀመሪያ አንተ እጅ ወጥቶ ከቨሩን ይዘህ ስታነብ ነው እንግዲህ ያ ሁሉ ኢንተርኔት ጥያቄ የመጣው እንዴት ለቴዲ ጋር ደርሶ እኛ ጋር ሳይደርስ የሚል ሁሉ ክሌም ሁሉ ተነስተዋል እና አስገራሚ ነው። አራት ጊዜ አነበብከው በአራት ጊዜ ውስጥ ምን ያህል ቢጠልቅ ነው ገና ለመቀጠልም ሐሳብ እንዳለ አቃለሁና እስቲ በአራቱ ንባብ ውስጥ መጽሐፉን እንዴት አገኘው ከቅርጽም ከይዘትም አንጻር እስቲ ባጭሩ ነገር ይመጀምር ለምን አነበብከው አራት ጊዜ አሁን ደግሞ ከሱ ልጀምርልህ። መጽሐፉ ለአራተኛ ጊዜ እንግዲህ የታተመው መጽሐፍ ነው እንደሱ አነበብኩት ማለት ያልታተመውንም እንግዲህ የዛሬ 15 ዓመት ምናምን ገደማ ጀምሮ እኛ ቤት አለ ያለማየው እጅ ጽሑፍ የተሰራ ያው እዚህ ዛውን በይፋ ልንገረው ለሱ የት እንዳለ አያውቅም እሱም የእጅ ጽሑፉ እሱን ስናነብ እኔ ቆየ እንትን ያልነው የከረም ነው ማለት ለምን አያሳትመውም እያልንም በየጊዜውም እንጠይቀው ነበር። ግን ባነበብከው ቁጥር መልሰ እንድታነበው የሚገፋፋ እንጂ በቃ አለቀ የምትለው አይደለም። በቃ አንብቤ የጨረስኩት የምትለው መጽሐፍ አይደለም ማንስክሪፕቱ ጀምሮ ማለት ነው። አሁን ደግሞ የበለጠ እንዲወሳሰብ ያደረገው ከሶስቱ ከትሪሎጂ በኋላ የተጨመረ መጽሐፍ ሆኖ ሲመጣ ነው። እሱም ብቻ ሳይሆን መጽሐፍ ይሄን መጽሐፍ የተጠላው እንዳልተጠላን አንብበ ስትጨርስ ተመልሰ ሐሰተኛውን ማንበብ ያሰኛል። ከሐሰተኛው ጋር ያለው ሐሳቦቹን ውስጥ ያሉትን ስለ እግዚአብሔርም ስለ ሕዝብም ያሉትን ግሳጼዎቹን ትችቶቹን ስታያቸው እነዚህ ሐሳቦች ሌሎቹ መጽሐፎች ውስጥስ ከዚህ ታላነብባቸው ወይ ያንን አሌክስ ሌሎቹ መጽሐፎች ውስጥ አላቀውም ነበር ወይ የሚልም ግፊት ሌሎቹን መጽሐፎች እንድታነብ ሁሉ ይገፋፋል። ከአጥቢያስ ጀምሮኝ ነበር ከመጽሐፉን የሆነ ጊዜ ጨርሼ ሁለተኛ ጊዜ ሶስተኛ ጊዜ እንደጨረስኩት ወደ አጥቢያ ነበር ሄድኩት። አጥቢያ ላይ እንዲያለው ሙግት በተለይ ከእርጥባን ጥናት የምትሰራው ልጅ እርጥባን የምትባለው ልጅ ከአባቷ ጋር የምትሟገጥበትን ሙግት መልሼ ለማየት አስገድዶኛል። እዚህ ጋር ያለው የረሃብ ጥላቻ፣ የድህነት ጥላቻ ጥላቻው ብቻ ሳይሆን ከዚህ መውጣት አለብን የሚለው ግፊት ወደዛ ሄደ። ከዛ ጀምረ እንድታነብ የሚያደርግ በኋላ መልሼ አላየሁትም እንጂ ቅበላንም ብታነብ ያውሉ ቀበላም ውስጥ የምታየው ነገር አለ። እዛ የብራን ፈለጎቹም አለ ይሄው የልጆቹ ክርክር ውስጥ ይኖራል። እንደሱ አይነት እንትን ውስጥ እና መጽሐፉ በራሱ እያጻጻፍ ስታይሉም
ስቶሪ ለስቶሪ ብለ ማታነብ አይነት መሆኑን ሐሳቦች ብቻ በአብዛኛው ሐሳቦች ይዞ የምንነሳቱ ነገር ቆይ ግን ስለምንድን ነው የሚያወራው ብለ መልሰ መላልሰ ግራ እየተጋባ እንድታነብ ማድረግ እንችላለን። ቋንቋው ይጥማል ጻፈበት እንትን የተጻፈበት ስልት የጻፈበት ቋንቋ በጣም ግጥማዊ ነው። የእንትኑ የወገቡ መቅጠን ሳይሆን ራሱ የቋንቋው አስተካክ የቃላቱ አስተካክ መጽሐፍ ቅዱስ ላይ የለመድናቸው ወይም ደግሞ ሌሎች መንፈሳዊ መጽሐፍ ላይ የለመድናቸውን አይነት አጻጻፍ አመሳሰል ነው ያለው። እና ያ ሁሉ መልሰ እንድታነብና ከዛ ለትንታኔ እንትን የሚገፋፋ እንጂ የምታስቀምጠው መጽሐፍ ሆኖ አላገኘሁት። ከዛ ውጪ መጽሐፉ ከእስካሁኖቹ በቅርጹ የተለየ ነው። አሁን ልክ እንዳልኩት ለስቶሪ ተብሎ የሚነበብ አይደለም፣ ግን ይህንን በትሪሎጂው እንትን እያለ ቀስ ቀስ እያለ እያላመድን ያመጣው ይመስላል። ይሄ መጽሐፍ የዛሬ 15 ዓመት ታትሞ ቢሆን ለመቀበልም ወይም ደግሞ አንብቦ ለመረዳት አንብቦ ችግር ይሆን ነበር የአንባቢ ልብ ጋር ለመድረስ። አሁን ግን አሌክስ በተለይ በሶስቱ መጽሐፎች ቀስ ቀስ እያለ ከስቶሪ እያላቀቀን የመጣው በፍቅር ስም ላይ ስታነብ ታሪኩ የመሰጠ ለታሪኩ ብለህ የምታነባቸው ብዙ ፓርቶች አሉት። ከዛ ታለ ላይ ስትመጣ በተወሰነ መልኩ ያላቀቀህና ሀሳቦቹ ላይ ፎከስ እንድታደርግ ያደርግሃል። ሀሰተኛው ላይ ግራ ያጋባሃል። በተለይ የመንቶቹን ጉዳይ የሀሰተኛውን የራሱን የነሰበከት ምናምን ጉዳይ ሲመጣ ወደ መጨረሻው ላይ ያለው ፓርት ላይ ከእንትንነት ይለቃል። ከታሪክ ነጋሪነት ይለቃል። እዛው ላይ ደግሞ ፍንጭም ሰጥቶ የሚቀጥለው ይሄ መጽሐፍ እንደማይቆም በሀሰተኛው እንደማይቆም ፍንጭ ሰጥቶ ያልፋል። አሁን እዚህ ጋር ስትመጣ ጭራሽ በቃ ምን ታሪክ አለ? ተሰቀለ፣ ሞተ፣ ተቸነከረ ምናምን ብለህ የምታነበው መጽሐፍ አይደለም። ካለንበት ምናልባት ካለንበት አረንቋ ካለንበት የሀሳብም የእንትንም የኢኮኖሚም ችግር የምንወጣበትን መንገድ አሌክስ ወይም ካራክተሮቹ በምን መልኩ እያሳዩን ነው? ፈተናችንንስ እንዴት ነው የተረዱት? ህልውናችንንስ እንዴት ነው ሲያዩት የኖሩት የሚለውን ነገር የምታይበት ነው። ከዛ በደንብ ክሊርሊ እንትን ነው ብዬ አልነግርህም እንጂ አፖካሊፕቲክ ሊትሬቸር የሚባል ነገር አለ አይደል? ከዚህ ከእንትን ከዓለም መጥፋት በኋላ ያለውን አይነት ላይፍ የሚያሳይ ሊትሬቸር። ለምሳሌ አንድ ርዕሱን የማላስታውሰው ልብ ወለድ ውስጥ ሰውየው ጠዋት ሲነሳ አገሩ በሙሉ ሰው የሌለበት ሆኖ ንብረቶች፣ ቆሶች ምናምን እንዳሉ ናቸው፣ ሰው ግን የለም። እንደሱ ሆኖ የሚቀጥልበት እንደዚህ በቃ የእንትንን የዓለም መጥፋትን የሚያሳዩ አይነት እንትን ያለበት ይመስላል። እና ብዙ ጥፋቶች መጀመሪያ ሲጀምር በተለይ ደስታ የሚባለውን እንትን መንደር ካየኸው ዩቶፒያ አይነት እንትና ማናቸው ተክለ ማርያም ፋንታዬ አምሳለ ገነት የሚባል መጽሐፍ አላቸው። ልብ ወለድ በ1940ዎቹ አካባቢ ተጻፈ ይመስለኛል። እሱ እንደዛ አይነት ኢትዮጵያ ታያለ፣ ገነትን የመሰለች አገር ትሆንና ከዛ በኋላ የኢትዮጵያ ተካራኒው ዲስቶፒያ የሚባለው አይነት ትርምስምስ ያለ ነገር ይመጣብሃል። እና ይሄ ሁሉ በተለይ ወደ ባይብል እንድትመለስ ቢብሊካል የሆኑ ነገሮችን ጥቆምታዎችን እየተከተልክ እንድታነብ የሚገፋፋ ነገር አለው። ብዙ ጥቅሶችም አሉት። እነዛን ኮቴሽኖች እየተከተልክም ኮቴሽኖቹ ሌሎችም አዋልድ መጽሐፍትን ጭምር ትንቢል ያካተቱ ናቸው። ወደዛም ጭምር እየተመለስክ የምታነበው አይነት የአሌክስ
የደራሲነቱ የእንትን ያለ የላቀበት እንትን ነው ስራ ነው ብዬ ነው የምስበው። ይገርማል። መሰረታዊው ጥያቄ አሌክስ በዚህ ስራው ላይ እንዳልኩ አሁን ያልካቸው ሀሳቦች በጣም በብዙ ጥቅሶች ሊጠናከሩ ይችላሉ። ለምሳሌ ገጽ 48 49 50 ላይ እንደ እንጨት ሆኗል በሰይፍ የሞቱ በራብ ከሞቱ ይሻላሉ ወገኖቼ የምድርን ፍሬ አጥተው ተርበው ቀጥነዋል የሩህሩሆች ሴቶች ልጆች ልጆቻቸውን ቀቅለዋል እግዚአብሔር ማአቱን ፈጽሟል ጽኑ ቁጣውን አፍስሷል አንተ ልጅ ደፈር ደፈር አትበል ያመቸው ሰው ቀቅሎ እንዳይበላህ ቀና ብያየው ይሄን የሚያደርግ እርሱ ራሱ መካሬ እንደሆነ ገባኝ በረሃብ ላይ ጭንቀት ለቀቀብኝ ይላልና እንዳልከው በጣም ከባድ የሆነ ሀዘን የፍርሃት ስሜት ነው ያሳደረብህ ያንዳንዱ ላይን ስታነብ እና እግዚአብሔርን የጠየቀበት መንገድ ምናልባት ኒቼ እግዚአብሔር ሞቷል ካለበት ድምጸትም በባሰ ነው በዚህ ልቦለድ ውስጥ የሚሰማውና እንደውም እምነት ምንድን ነው እሚል እምነት ምን ይፈይዳል በዚህ ልክ እምነት የገነነበት ዓለም ውስጥ አገር ውስጥ የኖርክ በዚህ ያህል መከራ ውስጥ መኖር የእምነትን ትርጉም እንዲያጥፋቱን ነው የሚያረጋግጠውና እሱን ነው ኤኮ ሲያደርግ የምታየውና ሴኩላር ዓለምንም የሚመኝ መስላህም እንደ ዓለማዩ በዚህ ስራ ውስጥ ሴኩላራይዝድ መሆን ነው መፍትሄው ከዚህ ሁሉ መከራ የሚያወጣው እያለ ይመስላል ወይስ ሌላ መፍትሄ ነው ሌላ ስፒሪቹዋል መፍትሄ ነው ሊነግረን የሚፈልገው? አሁን ወደ እሱ አቅጣጫ ያመዘነ ይመስላል። የከንትኖቹን ስታይ ለምሳሌ የደስታ መንደር ላይ የናሪተር እናት ራሷ የፈጠረችውን አምላክ እያመነች ምናምን የምትባለው በጣም የደስታ መንደር ነዋሪዎች በጣም አማኞች ነበሩ። ከዛ አይን አምባ ጋር ስትመጣ የሆነ በእምነት ስም የሚያጨረብሩ መሀል ላይ ያሉ ሰዎች ናቸው። አንዴ ወደ ላይ አንዴ ወደ ታች የሚሉ አይነት ሰዎች ናቸው። ከዚህ ሁሉ የተነጠለ ይሄን ሁሉ አፍርሳችሁ በቤተ መቅደሳችሁን አፍርሳችሁ ትላልቅ ጎተራዎችን ገንቡ እስከ ማለት የሚያደርሰው የእነሱ ምንትን ነው። አመን እነዛኞቹ እናቱ ጋር ስትሄድ የመጀመሪያ ደስታ እንትን ላይ ትክክለኛ እምነትም የነበራቸው አይነት በትክክልም የሚያንጋጥጡ አይነት ወደ ሰማይ የሚያዩ የምድራቸውን የተዉ በሰማይ ላይ እንትን ናቸው። ሁለተኞቹ ላይ ግን በሰማይ ስም የሚያምታቱም አይነት ሰዎች ናቸው። ሜቢ እዚህ በእውቀቱ አንድ እንትን ይመጣብኛል ተደጋጋሚ ምናልባት ቅድምም ላነሳናቸው አንዳንድ ነገሮች ትክክለኛ እንትን ትክክለኛ ግጥም የሚመስለኛል የእኛን ሁኔታ የሚገልጽ አንድ ግጥም አለ በእውቀቱ የማዕከል ታሪክ የሚል አስታውስክ? እስቲ ምናልባት ልበልልህ። መላእክትም አሉ እጅግም ያልነጡ እጅግ ያልከሰሉ በእርግብ ንጣትና በቁራጥ ትከርሻ መካከል ላይ ያሉ በማለዳ ጀንበር ምጣድ የበሰሉ ቆንጆ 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 ኢትዮጵያውያት አሉ። ይህን የምኞት ቃል ተለዋውጦ ድንገት ጠፈር ተከናንቦ እግዜር ከተኛበት ካሪያ ምኝታ የክንፍም የቆጤም ሳይፈጥሩ ኮሽታ ቁልቁል ወደ ምድር ወርደው በዝግታ በሆራ ዶሮ መላ በሴቶች ላይ ወጡ ክንፋቸው እስኪረግፍ ዘናቸው እስኪጎርፍ እላቸውን ናጡ። በዚህ ሩካቤ የተጸነሰው ግማሽ ገላው መላክ ግማሽ ገላው ሰው ሰማይ ላይ አይተኛ ይስበዋል ስቀው ምስ ላይ አይተኛ በሰማይ ነው አልቀው ሰማይም እንዳይቀር ምድሪቱም እንዳትቀር እጣፈንታው ሆነ ባንጋጠጥ መቀርቀር። የመጨረሻዎቹን ስንኞች ናቸው በጣም ኤክስፕሬሲቭ ሆነው የሚታዩ ሰማይም እንዳይቀር ምድሪቱም እንዳትቀር እጣፈንታው ሆነ
መንገተት ማቀርቀር እኛ ሁኔታ እንዲህ አለ ነው ያለው እና ከዚህ ጠርቶ ይወጣ ወይ ጎተራህን ወይ ጉልላትህን እንድትመርጥ የሚያስገድድ አይነት እንትን ነው ይላል ቃለም ገጽ 45 ላይም ይሄንን ሐሳብ እንደ ዘሮቻችን ሁሉ ለባዶ ሰማይና ለወና ወንበር ታመንን በመካን ማሳዎች ላይም ስለ እምነታችን ተበተነን ይላል ለባዶ ሰማይና ለወና ወንበር ወና ወንበር እግዚአብሔር ያለበት ዙፋን ማለት ነው እግዚአብሔር አንዱ ዙፋኑ አለ ይባላል በሰማይ ግን ወንበሩ ላይ የምናየው ነገር የለም ሰማዩም እንግዲህ ሰማይ ነው ባዶ ሰማይ ነው ግን ከዛ መስተሄ ፍለጋ ነው አይደለም በእውቀቱም ግጥም ላይ እንዳሉት እንደዛ ነው አንጋጠን ያለ ነው ስለዚህ ይሄ ጥያቄ ይሄ ለስት ከእምነት የመላቀቅ ከነበረን ምንድን ነው የሚባለው እንግዲህ ይሄ ነባሩ ዶግማ ነው አይደለም that's our dogma እንትና አባባል ማናቸው ለጓለ ዮሴን ትሪክ ሚልት አይነት እንትኑ እግዚአብሔርን ማዕከል ያደረገ እንግዲህ እግዚአብሔር በአንደር ኮንዲሽንም ልታደርገው ትችላለህ በትክክል በእምነቱም እያመንክ እንደገና ደግሞ በእግዚአብሔርም ስም የሆነውን ዘብቻ ቴዎሴንትሪክ ከመሆን እሳቸው ለአውሮፓ ፍልስፍና የአውሮፓና ኗኗር ይገልጹበት አንትሮፖሴንትሪክ የሚሉት ሰው ላይ ያተኮረ ሰውን ማዕከል ያደረገ ይሄ በቃ ሆሪዞንታል የሆነ አይነት እንትን ያስፈልገናል ሚል ነው የሚመስለው እንዳልከው ይሄ የሴኩላሪዝም ጉዳይ ሊሆን ይችላል በዛ ሴንስ እግዚአብሔርን ጨረሳችሁ ተውት ባል እንኳን ግን በራሳችሁ መቆም ቻሉ ነው ሰዎች ራሳቸውን ችለው በራሳቸው መቆም አለባቸው ግን እግዚአብሔር ምን ይላል እኮ እግዚአብሔር እኮ ሰው ተላቆ ከራሱ ጋር መሆን አለበት ነው አሁን ሰው ራሱ እግዚአብሔሩ ሲተወው ነው ሰው ሰው የሚሆነው ይላል ይሄው ካናሪ መጀመሪያው አርፍተ ነገር እኮ ሰዎች ሲበረቱ እግዚአብሔር ያፈገፍጋል እግዚአብሔር ያፈገፍጋል ግን ይሄ እንግዲህ ዶግማው ነው አየህ የአንትሮሞርፍ አምጥተዋል ቃሉን አንትሮሞርፊዝም የሚባለው የእግዚአብሔርና በግሪክ ሚቶሎጂም እንደምታውቀው የነ ዘዩስ ተፈጥሮ የአምላክና የሰው መዋሃድ የአምላክና የሌሎች እንስሳት መዋሃድ ነው አይደል አንትሮሞርፊዝም የምትለው የአምላክና ሰው አንትሮፖሴንትሪዝም ነው አንትሮፖሴንትሪዝም ነው ግን የኛ እምነት የተተከለበት ዋናው በተለይም ደግሞ ኦርቶዶክሲቲ ሆኖ እምነት አንትሮሞርፊዝም የእግዚአብሔርና የሰው መዋሃድ በኢን ዘ ፎርም ኦፍ ጂሰስ አይደለም ሰው እንዴት አድርጎ ከዛ አምላካዊ ማንነቱ ይላቀቃል እንዴት ሙሉ በሙሉ ሰው እንዴት ሙሉ በሙሉ አምላክ መሆን ይችላል አየህ በሁለቱ መሃል ነው ተሰንቅሮ ያለው በእውቀት በግጥሙ ላይ በትክክል ያንን ነው አውሮፓ በሬኔሳንስ ዘመን ተላቀቀኛው ዘመን ላይ በሬኔሳንስ ሲመጣ እየተተወ ትኩረታቸውን ሁሉ ማንጋጨቱ ቀርቶ ወደ ጎን መተያየት ጀመሩ እነሱ ኤግዛክትሊ ወደ ጎን ማየት ራሳቸውን ማየት እጆቻቸውን ማመን ጀመሩ እኛ እጆቻችንን እንደዘረጋን ቀረ ዶክተር ባለ በተዋህዶ ከበረ ነው እሳቸው እሱን ሰጀስት ያደርጋሉ የሁለቱንም ቅድም ያልከውን የአንትሮፖሴንትሪሲዝሙን በሰውም ላይ ያተኮረ በአምላክም ላይ ያተኮረ ሰውም ስራውን እየሰራ እምነቱንም ሳይተው መሰልጠን ይችላል እሳቸው ያሬዳዊ ፍልስፍና ያሬዳዊ ስልጣኔ የሚሉት አይነት ማለት ነው ወደ አሌክስ ጋር ሲመጣ እዚህኛው የተጠላው እንዳልተጠላ ላይ ሲመጣ ሰዎች እጃቸውን ወደ ላይም ዘርጋታቸውን ትተው እጃቸውን ወደ ስራ እንዲመሩ ጥሪት እንዲይዙ የመምከር ነገር ነው የስጋ ጥሪት እንዲይዙ ያው የብልጽግና ጥሪ የብልጽግና ጥሪ ማለት ነው አሁን እኮ የብልጽግና ጥሪ እንግዲህ እነቱ ምንድነው ከዚህ መቼም ታቃለ እምነትን አፍሪካ ውስጥ ብልጽግና የሚፈልገው
ከነባሩ አስተሳሰብ ከእምነት ተላቆ ሴኩላር የሆነ አስተሳሰብ በመትከል ሳይሆን ያንኑ እምነትን ይዞ ማሱን ያደነዘስክ ማሱን መጠቀሚያ ያደረክ የሚበለጽገው እምነቱ ላይ ያለው ነው እንጂ መሬት ላይ ያለው አራሹ ወልጓዩ የሚደክመው ማስ እንደዛው በረሃቡ እንደጣረ እንደጋሬ ይኖራል። ያንን የሚሰብኩት ግን የበለጸጉ ይሄዳሉ። ስለዚህ ብልጽግናው አሁንም በእምነት ስም ነው እንጂ ለሌላው አይደለም፣ ለማሱ አይደለም፣ ለሰው ልጅ አይደለም። ስለዚህ ከእምነት የተላቀቀው ለማምጣት እና ያሌክስ ድምጽ የሚመስለኝ መጽሐፉ ላይ የገባኝ ሴኩላር መሆን አለበት ነው። የመጣበት ፎርም ግን ለዘላለም ስንደግመው የነበረው የዳዊት ቅርጽ ሆኖ መምጣቱ የመዝሙረ ዳዊት ፎርምን ተከትሎ መምጣቱ አየ ዳዊት አንድ ያንበበህ የምትጥለው አይደለም። እናልባት የዳዊትን ይhall በኢትዮጵያ ውስጥ የተነበበ መጽሐፍ ያለ አይመስለኝም። ከጭስስኪ ጠገብ ድረስ አይደለም በቆዳ ተንጠልጥሎ በአያቶቻችን በአባቶቻችን ወገው ተከሻ ታዝሎ እስካሁን የሚነበብ ሲደገም ይኖር ሰባት ደግማለችኝ እናቴ እኔ ድሮ ዳዊት ስማር ሰባቴ ከደገም በቃ ሰተት ብለህ ነው የፈለከው ቦታ የምትሄደው አምናለሁ አይ ዲድ ኢት እና መደገም ወደ እንግዲህ ምናልባት እንድንደግሞ ፈልጎ እንደሆነ አለማየሁ በዳዊት ቅርጽ የመጣብንም አላቅም አይ ዲድ ኢት አይ ትምርቱ በመጣበት እንትን ይሄ የለየለት እንትን ነው ብዬ ነው የማስበው። አረዲ የሚባል ቀድም የተቀስቀስካት ማርግሬት አቱድም የምትታወቅበት አንዱ አጽጻፍ ነው። መጽሐፍ ቅዱሳዊ ያድርገኸው በራሱ ስልት ማለት ከዚህ በፊት የኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች በተባለበት ስልት ኢትዮጵያ እጆቿን ለጎተራዎቿ ግንባታ ታውላለች የሚል አይነት ለማምጣት ያንኑ ስልት የተከታተበው ወይም ፓራዲ ያደረገው ይመስለኛል። ሆነ ተብሎ ለመልእክት ማስተላለፍ መልእክት እንዲኖረው ቅርጹ ራሱ መልእክት እንዲኖረው ረገና ይመስለኝ በእንትኑ ብቻ ሳይሆን ሐሳቦቹ ብቻ ሳይሆን የተጻፈበት ቅርጽ የተጻፈበት ቋንቋ የቋንቋ ምርጫው የቃላት ምርጫው መልእክት ይዞ እንዲሄድ በዚሁ በራሱ እንትን ሜቢ እንግዲህ የሌላ እንትን እንዳያመጣ እንጂ እሾህም በሾህ የምትለው አይነት ነገር አለ አይደል? ያው ኔጋቲቭ ስለሆነ እሾህም በሾህ አክቹዋሊ እኮ መድኃኒቱ መርዙ እኮ መድኃኒቱ ነው መድኃኒቱ መርዙ ነው አይደል? እሾህ ሲወጋ እሾህን በሾህ ታወጣዋለህ። እንደሱ አይነት እንትን እንደሱ አይነት ስልት የተጠቀመ ይመስለኛል። ኖ እንትን የኢትዮጵያ የደጋግማችን እንዳለ ሆኖ ማለት ነው እንዳለ ሆኖ መፍያችንም ግን እዛው ነው ማለት ነው መድገም ውስጥ ነው ያለው ነው እዛው ኢንትረስቲንግ በዛው ስልት አዎ በስ እንደዛ መስሎት ሰምቶኛል። ኢንትረስቲንግ ነው በጣም የሚገርም የትኑን የዚ የብልጽግናውን እንትን ስታመጣው ወደ አጥቢያ ስመለስ የአባትና ልጅ የርጠባን እና የታፈሰ ክርክር ላይ እሱ የአራት ኪሎ መፍረስ አለበት አራት ኪሎ ሲፈርስ ድሆች ይነሳሉ ስትለው ድሆችም በጣም እንትን ይላል እነሱም አብረው ይነሱ አይነት ነገር ይላል። ከዛ በጣም የሚከራከርበት እንትን ሀብታም ደሃን ሲያበላን ይኖረው እሱ መቆም አለበት ድሆች መጥፋት አለባቸው እስከ ማለት ይደርሳል። የእንትና የአጥቢያው ታፈሰ ለብዙ ሺህ ዓመታት በቅዱሳንና በፖለቲካ ስም ሀብታም የተባለው ለድሃው ግብር ሲያበላን ይኖረው ይሄ ባህል ድሆችን ከማጥፋት ይልቅ እያንሰራፋ መጣ። ግዛቶች ሁሉ በድሆች ተወረሩ። ያለፈው መንግስት ደግሞ ጭራሽ ድሆችን ባለርስት የሚያደርግ ፖሊሲ ይዞ መጣ። ደርግ መሆኑ ነው። ድሆች ብቻ አይደሉም እነዚህን ሰዎች ሰነፎችም ናቸው። ርስታቸው ላይ ተኙበት። በስንት ድካም ይለማርሻ በመንግስት ከለላ የነጠቁትም ከገጠር ሰነፎች የገጠር ሰነፎች እንደ ከብት
ያለ ሐሳብ መራባት ለመጋት ተሰማሩ። ይሄ አንድ ቦታ ላይ መቆም አለበት። ያ ቦታ ደግሞ ይሄንን ቤት ያጠቃልላል። ዋው! የትጋል ጀመረ እንግዲህ ማየት ነው። ሶ ኮንሲስተንት ነው ማለት ነው አለማየሁ በይዘቱ ከእድሜ ልኩን የተብሰለሰለበት ጉዳይ ይመስላል። እንግዲህ አሁን ሊንኮቹን ሰብስበን ሜቢ ሌላ ዲስከሽን ላይ እነዚህን ሊንኮች ይዘን ምንጮቻችንን እየተከተልን እንተነትነው የምንችለው ብዙ የሚተነተን መጽሐፍ ነው። ይገርማ። ምናልባት አየህ አሁን ዘመኑ ባመጣው የብልጽግና ሐሳብ ሊያዩት የሚፈልጉ ካሉ አለማየሁ ከዛም ዘንቆ ከዛም ቀድሞ ይሄንን ሐሳብ ሐመስ ያደርግ መኖሩን በየስራዎች ውስጥ በየገጸዋሪዎች ውስጥ ማሳያ ነው። የዛሬ ጥያቄ አይደል አክቹአሊ ድህነት ለሚሊኒየም አብሮን የኖረ ጉዳይ ስለሆነ ዛሬ ተነሳ ጉዳይ አይደለም ወይም የሆነ ስርዓት በመምጣቱ የመጣ ጉዳይም አይደለም። ስለዚህ በጣም ጥሩ ፖይንት ነው ያነሳህልኝና ኮንሲስተንሲውን እንደደራሲ ይሄ ሐሳብ ምን ያህል ያብሰለሰለው እንደነበር ማሳያ ነው። ግን ይሄኛው የመጨረሻ ዱላ ነው። ምናልባት ቀደም ብሎ ያነበቡት አንተም በዛን ዘመን ይመስለኛል መጀመሪያ ያነበብከው እነ ደምሴትም ሌሎችን ባነበቡ ጊዜ ተው ከባድ ይሆናል ብለው ይነበራ ብሎናል ባለፈው ባነበብከው ጊዜና አሁን the right time ነው ብለ ታስባለህ? አሁን ባለው divisive በሆነው ሁሉም የኔ ጉዳይ ትልቅ ነው ብሎ የኔ ጉዳይ አይነካ በሚልበት ጊዜ ላይ ይሄን ዱላ ማሳረፍ ይሄንን በትር ይዞ መምጣት ያ ታርጌቱን ይመታል ብለ ታስባለህ? አሁን ይሻላል በፊት ከነበረበት ጊዜ አንጻር ስታስበው ከነበረው ጊዜ አንጻር እንግዲህ በእንትንም በሃይማኖትም ስም በባህልም በምንም ስም ሰዎች ይደበደቡ ሌላም ጥቃት ይደርስባቸው የነበረበት ዘመን ነበር። ማለት ከጻፉ ተብለው የተደበደቡ ወዳጆች አሉ። ሌላም ነገር ይደረሰባቸው ሰዎች ነበሩ። ያ መጽሐፍ በተጻፈበት ጊዜ ይህ መጽሐፍ ያን ጊዜ ከሚታተም አሁን መታተሙ እኔ እንደንትንማየው አሌክስ እያላመደን የመጣው ነገር አለ። በተለይ ሐሰተኛው ጋር ሲደርስ ይሄ ሰውዬ ቀጥሎ ምን ሊያመጣ እንደሚችል እንድትገምት እያደረገ ከዛ ኦኬ አላለማየው አንባቢዎቹን አዘጋጅቷል የምትለው አይነት ነው። የራሱን አንባቢዎች አመቻችቶ ነው አሁን እንትን ያለው እዚህ ጊዜ ላይ ያሳተመው። ከዚህ በፊት በአጥቢያ ዘመን አሳትሞት ቢሆን ኖሮ ብዙ ድንጋጤ ይፈጥራል፣ የሚረዳው አንባቢ ላይ ያገኝ ይችላል፣ ከዛ ካለመረዳት ደግሞ ሌሎችም ነገሮች ሊፈጠሩ ይችላሉ። ይሄ ግን ጥሩ ጊዜ ይመስለኛል። ሰዎች ሐሳቦቹን አደባባይ ላይ የሚያወጡበትም ፕላትፎርም አለ። ስታቦቻቸውንም እንትኖ ውዳሴዎቻቸውንም እንትኖቻቸውንም ነቀፋዎቻቸውንም በየእንትኑ በሶሻል ሚዲያም ላይ ያወጣሉ። እዛው ላይ ተሟግቶም አስረድቶም እንትን ማለት ይቻላል። በፊት ግን ኢንተራክት የምታደርግበት መንገድ አልነበረም። ሰንበዲ የሆነ ግሩፕ እንትንህን ከጠላው እና አንተ ላይ ጥቃት ማድረስ አለብኝ ብሎ ከተነሳ ያንተን ፊድባክ የምትሰጥበት ወይ ያንተን የምታስረዳበት ምድል አይኖርም። አሁን ብዙ የሚያስጠሉ ነገሮች ቢኖሩ ብዙ እንዳልከው መከፋፈሉ መጨካከኑ እንዳለ ቢሆንም እዛ የሚያደርስ ነገር ያላል መሰለኝም። ሰውም ወደዚህኛው መረዳት እዚህ ሀሳብ ውስጥ ያሉት እዚህ መጽሐፍ ውስጥ ያሉትን ሀሳቦች የመረዳት ደረጃ ላይ እንደደረሰ ተስፋ አደርጋለሁ። ከዛ ከሱም አልፎ ደግሞ ዲስከስ የማድረጊያ ፕላትፎርሞቹ ያው ስላሉ በዛም ማለት የሚቻል ይመስለኛል። ለእኔ አሌክስ በዋነኛነት አሌክስ አንባቢዎቹን እየፈጠረ እያላመደ እንዳልከው እያዘጋጀ ስለመጣ አሁን ጊዜው ነው፣ ጥሩ ጊዜ እንዳሳተመው ነው የሚሰማኝ። ኢትዮጵያ ውስጥ ኢትዮጵያ እጆቿን ወደ እግዚአብሔር አትዘረጋም ስትል ነው
ተመልካች እንታገኝ ተዘረጋለች የሚለውን ማንንም መንገደኛ ሰባኪ በየቦታው ሊለው ይችላል። ምክንያቱም ምንም እንትን አይፈልግ ጥበብ አይፈልግ እና አለማየው ምን የሚያነበው ከተገኘ በተለይ ደግሞ ይሄንን የያዘው ወገን ካነበበው ያ ወገን ምን እንደሚል ማወቅ ነው የምፈልገው። የኔ ጉጉት እሱ ነው። በተለይ ዋናው አድሬስ ሊደረግ የተፈለገው ወገን በጣም ግርም የሚገርመኝ ነገር ምንድነው መጽሐፉ በዚህ ቅርጽ መጽሐፉ ጥሩ ሆኖ ያለ ቋንቋው አርካይክ ነው። አብዛኛው ልብ ካልክ ግጥማዊ መሆኑ ደስ ይላል። ምናልባት ምን ለአቨሬጅ አንባቢ ለነዛ ቃላት ባዕድ ላልሆነ አንባቢ ላያነቅፍ ይችላል። ለኦርዲነሪ አንባቢ ምናልባት ማሱ ይሄንን አግኝቶ የዚህ ሚኒንግ ገብቶት እንዲጠይቅ ከተፈለገ ግን እርግጠኛ ነኝ ሲጀምር የመጀመሪያውን እንቅፋት የሚፈጥርበት ቃላት የተጠቀማቸው ቃላቶች ናቸው። በጣም ፓወርፉል ናቸው። አሁን እኮ በአዳዲሶቹ መጽሐፍ ቅዱስ ትርጓሚዎች ውስጥም እነዚህ ሁሉ ለዝበው በተራ ቋንቋ ሁሉ ተቀይረዋል ይመስለኛል በየጊዜው በሚታተሙ አዳዲስ ቨርዥኖች። እሱ አሁን በኪንግ ጄምስ ቨርዥን ወይም በጽርኦ በሚባለው በግሪኩ ቨርዥን ቋንቋ ነው ያኔ በተተረጎመበት ነው የጻፈልንና ውበቱ በጣም ያስገርማል። ግን እንትን አይሆንም ብለህ አያነቅፍም ወይ ወይም ለማንበብ የቋንቋው ጉዳይ ያም አንባቢን ለተሳትፎ የሚጋብዝ ሆኖ ነው የሚታየው። ኮንቴክስቹዋሊ የሚረዳቸው ቃላት ናቸው ያሉት ኮንቴክስቱን ይረዳል። ሐሳቦቹ ተደጋግመው የሚመጡ ስለሆነ ሐሳቦቹን ይረዳቸዋል። ቃላት ከበደኝ የሚለው እንትን በቃላት ከበደኝ በሚለው መንፈስ አይተው ማንበብ ሆኖ አይሰሙኝም። ያ እንትናቸው በርግጥ ብዙ ያልከ እንደሱ ሊሉ የሚችሉ ብዙ አንባቢዎች እንደሚኖሩ ከዚህ በፊት ባሉን የመጽሐፍ ንባብ ልምዶች በተለይ በውይይቶቻችን መሃል አይተናል ማለት እና ቃል እንደሱ አይነት ነገሮች እንደሚያጋጥሙ። ግን ለብርቱ አንባቢ ይሄ መልእክት ሊተላለፍለት መልእክት በተለይ መልእክቱ እንዲደርሰው ሊተላለፍለት ለተፈለገው አንባቢ ብዙ ከባድ አይመስለኝም። ምንድን ነው ስራው እንዲህ በአንብቦ ይሄ እኮ አንብበ የምትጥለው አይደለም መጽሐፉ እንዲህ ያለው መጽሐፉ ጥሞና ይጠቅመኛል ብለህ የምታስብ ከሆነ ዲክሽነሪም ሪፈር እያደረግ የምታነበው አይነት ነው። አንባቢ ትንሽ መልፋትም እንዳለበት ይሰማል። እኔ እንደ አንባቢ እኔ መልፋት አለብኝ ብያስባለሁ። ዛትስ ዋይ እንት ጥያቄን ፍሬም ሳደርግ ያልኩህ ለምንድን ነው ማሱን በተለይ ታርጌት ካደረግን አይ ለውጥ እንዲመጣ ምን ፈልገው ማለት ነው? አሁን ፖለቲካ የማሱን ነገር አሁን እንደ ሁለተኛ መልስ ያሰብኩት ልንገር አቋረጥኩ። ኖ ፕሮብለም። ስትጠይቀኝ ስለማሱ ያሰብኩ የነበረው ቅድም ያነሳ ነው የሊትሬቸር እንትን የሚል ምንድን ነው የሚሄስ ሪቪው የሚያደርግ ሰው አንዱ እንትኑ እነዚህን ትርጉሞች አውጥቶ እነዚህን መጽሐፍት ኢንተርፕሪት ማድረግ እና ለህዝብ ማስተዋወቅ መቻሉ ነው። እዚህ ጋር ነው የእሱ ሮል በተለይ ለማሱ የእሱ ሮል የሚያስፈልገው እንዲህ ያለውን ቦታ ላይ ነው። እያንዳንዱን ቃላት ተረጉምለታል ሳይሆን ሀሳቦቹን ግን ኢንተርፕሪት በማድረግ ቅድም አልፎ አልፎ እያነሳን ልናወራም ደሞከር ነው ቢሆን በጽሁፍ ተከታትሎ ኢንተርፕሪት የሚያደርግ ወገን መኖር አለበት። የአያሲ ሚና አንድ እንትና ለማን ነው ለአስፋው ዳምቴ የተሰጠ አንድ ስያሜ ያለ አህዛቢ የስነ ጽሁፍ አህዛቢ የሚል ልክ ይሆን አይሆን አላውቅም። ግን ሀያሲ የሚለውን ሪቪወር የሚለውን ነው ሀያሲ ሪቪው አይደለም ፖፕላራይዘር እንደማለት ነው። ቅድም ሳይንስ ፖፕላራይዜሽን ስለ እንደነበረው የሊትሬቸር ፖፕላራይዜሽን ቀደን እንትኖቹ ደራሲዎቹ ማስተዋወቅ የስነ ጽሁፍ ስራዎችን በጥቅሉ ማስተዋወቅ ኢንዲቴይል ገብተህ ኢንተርፕሪት ማድረግ የሊትሬቸራች እንትን ኳሊቲያቸውን ምናምን መተንተን ምናምን ሳይሆን መተቸት ሳይሆን
ማስተዋወቅ በሚለው ነበር እኮ ነበረን እኮ እሱ ባህል እኮ ነበረን አዲስ ዘመን ቀደም ያሉት እኮ እንትኖች ሪቪው ይሰሩ ነበር የቲያትር ሪቪው ይሰራል የሙዚቃ ሪቪው ይሰራል የመጽሐፍ ሪቪው ይሰራል ዛሬ ያሉት ሚዲያዎች እንዴት አንዲት ኮርነር ያጣሉ ለመጽሐፍ ቡካ ሚለው ነው ዞሮ ዞሮ ማስተዋወቅ አለ ግን ካንቲኑ አሁን ከሚወጣው በየጊዜው ከሚወጣው መጽሐፍ አንፃር እንትን አይደለም በቂ አይደለም እዛ ላይ ደግሞ እንትኑም ምንድነው ይሄ መድረኩም ተባብ ስለሆነ በተመረጠ አለ በቃ የተመረጠ ይደረገው ይስም የሚሰጠው ጥናቶች የሚሰሩት በመረጣ ነው ከባድ ተዲ መቼም ብዙ ነገር ላይ ነው ዲኮንስትራክት ሆነ መልሶ መሰራት የሚያስፈልገን መፈርሰው ድጋሚ መሰራት ያለባቸው አሉና የናንተ አንተ መነሻችን ወደ መነሻችን እንምጣ ለማቀም እንዲመቸንም ስለዚህ የአህዘቦት ስራው የናንተ ሳይንስ አካዳሚ የሚሰራው ስራ በስነ ጽሁፉም ደሞ የባህል አካዳሚ ወይም የሊትሬቸር አካዳሚ ነበር አይ ቲንክ አዲስ አበባ ዩኒቨርሲቲ ቋንቋዎች ጥናት ተቋም ነበረው አሁን ምን ያህል አክቲቭ እንደሆነ አላውቅም አዎ የቋንቋ አካዳሚ ቋንቋዎች አካዳሚ ቋንቋዎችና የባህል አካዳሚ የባህል አካዳሚ ማለት ነው እሱ ደግሞ ስራው ልክ እንደ ሳይንስ አካዳሚው ፕሮሞት ማድረግ ይሄንን በየጊዜው በማርክሲዝም ሌኒኒዝም መዝገበ ቃላት እኮ የሳተሙልን እነሱ ናቸው አይደለም ያን ጊዜ ነጋሽ ስብሐት እንደደበበ ያሩበት ባል ሚኒስትር ይያለ መስለኝ እሱ አዎ አካዳሚው ነው ግን ይሰራ አካዳሚውን አምጥቶ የቋንቋዎች አካዳሚ ስለዚህ እንደሱ ማለት ነው አሁን አርካይክ ቃላቶችን ተርሚኖሎጂዎችን መፍጠር ከዛ ያን እንዳልከው ማስተዋወቅ ፕሮሞት የማድረጉ ስራ አካዳሚው ሊሰራ ይገባል እሱ እንዳለ ሆኖ ያለማየው አይነት ስራ አሁን ያመጣው አይነት ስራ በፖሊሲም ላይ በነባር አስተሳሰብ ላይ በዶግማ ላይ ለውጥ ሊያስከትል የሚችል ስራን ከሳይንስ አንፃር ሊታይ አይችልም ወይ እዚህ ሀገር ከስነ ጽሁፋዊ ስራዎች ተነስተው የፖሊሲ ለውጥ ያደርጋሉ የህግ ለውጥ ያደርጋሉ አንዳንድ ጊዜ ማስተማሪያም ሆነው ስራዎቹ በትምህርት ቤቶች ውስጥ እንዲገቡ ሊደረግ ይችላል ከታችኛው ጀምሮ ማለት ነው ከዛ በተጨማሪ ግን እንዲህ አይነት ስራዎች ለውጥ እንዲያመጡ ፕሮሞት የማድረግ ወደ ፖሊሲ ሜከሮች የመውሰድ አጠቃላይ በአገሪቱ አንተ በሰራሁም ለምንን ፍለጋ ላይ ለምናችን የቱ ጋር ነው ያለው እንደ ሀገር የጠፋ ነው የቱ ጋር ነው አይደለም አለማየሁ ሊመልስልን እኮ በሊትሬቸሩ ሊመልስልን የሞከረው የሚያዩም የታገለው የጠፋ ነው እዚህ ጋር ነው ከእግዜሩ ጋር ባለን ግንኙነት የሆነ ቦታ ሚስ ያደረግ ነው ነገር አለ እግዜሩ እዛ ነው ያለው እኛ እዚህ ነን ያለ ነው እንጸልያለን እሺ የጸለይ ነው ጸሎት የት ሄደ በትክክል መልስ ካገኘ መመለስ አለበት ፕራክቲካሊ በህይወታችን መገለጥ አለበት ስለዚህ ይህንን ሁሉ ጸሎት ይህንን 3000 ዘመን ስናንቆረቆር ኖረን እንዴት በዚህ ሲቹዌሽን ውስጥ ልንገኝ ቻልን ነው ጥያቄው ባጭሩ ያልጠየቁትና ከእግዜሩ ጋር የተለያዩት ሰዎች ይላል እኛ ያለንበትን ዓለም ነው አሁን እኛ ያለነው እንግዲህ የምዕራቡ ዓለም አይደለም የሚባለው በተለምዶ ምዕራቡ ዓለም ነው አሁን ምዕራቡ ዓለም ከእግዜሩ ተፋቷል in most cases ጎረቤቴ ያለ ቸርች የሜዲቫል የሚመስል ቸርች ትልቅ ካስር መኖሪያ ቤት ሆኗል ስለዚህ ከእግዜር ለመፋታቱ ይሄ ዓለም ማሳያው ቤተክርስቲያኖቹ ዳንስ ቤት ሆነዋል ቤተክርስቲያኖቹ መስጊድ ሆነዋል ከጎን ያለ ሌላ ቸርች ለሌላ አምነቱ ነው ማለት ምንም ልዩነት የለው ማንንም ሰው መጥቶ የፈለገው የሚያረግበት ህንጻ ሆነዋል ማለት ነው ይሄ እንግዲህ ከእግዜር ጋር መለያየት ልትለው ትችላለህ ወይም እግዜርን በሌላ መንገድ መፈለግ ሊሆን ይችላል ብዙ ልትል ትችላለህ እኛ ሀገር ግን ከዛው ከዶግማው ጋር ከ3000 ዘመን በፊት ከነበረው ሐሳብ ጋር እስካሁን ሙጥኝ ብለናል ነው እንዴት ወይ የተለየ መንገድ እንየው ወይም እንዴት አፍርሰን እንዳዲስ እንስራው ነው ያለ ያለው ይሄው አንዴ ጥያቄ ነው ይሄ የሊትሬቸር ጥያቄ ብቻ ሳይሆን የፍልስፍና የሳይንስም ጥያቄ ይመስለኛል የናንተ ተቋም ምናልባት ወደፊት እንደ አይነት ሐሳቦችንም ሊያሰናግድ ይችላል ብለ ታስባለህ አንተ በግል ከተሳረገው ያጋ ምናልባት ለሰለ አሁን እንደው እዚህ አካዳሚው እንትኔ ስታተስ ያደለም እዚህ ኢንተርቪው ውስጥ ያለሁት እንጂ በእኛ እንትን ውስጥ በነገራችን ላይ ቢሮችን ያለው የብላቲን ጌታ ህሩይ ቤት ውስጥ ነው። ብላቲን ጌታ ህሩይ ወልደ ስላሴ ያሰሩት ድሮ እሳቸው ያሰሩት ቤት ውስጥ ነው ያለ ነው።
ኢንትረስቲንግ ያ በሳቸው ስም ደግሞ የስነ ተዋባት ማዕከል አለን። ይሄ ስነ ተዋባት ማዕከል የስዕሉም የእንትኑም የስነ ጽሑፍም የሙዚቃም የምናምንም ጉዳይ ኮንሰርን የሚያደርገው በየ15 ቀኑ በዛ ጉዳይ ላይ ውይይት የሚያደርግ ውይይቶች እንዲደረግ የሚያደርግ በተቻለ መጠን አካደሚክ እንትናቸውን ኳሊቲያቸውን የጠበቁ የጽሑፎች እንዲቀርቡና በቲያትርም ላይ ሊሆን ይችላል በምንም ላይ ውይይት እንዲደረግ የሚደረግበት ነው። ይሄ አንድ ጥሩ መድረክ ነው። ከዛ ውጭ ደግሞ በዚህ አገራዊ በሆኑ ትልልቅ ጉዳዮች ላይ በየወሩ አካዳሚው የሚያደርገው በተለያየ የሳይንስም የባህልም የምንም ዘርፍ የሚያደርገው እንትን አለ። ፐብሊክ ሌክቸር የሚባል ወርሃዊ የገለጻና የውይይት መድረክ ነው በአማርኛ የሚባለው። ለምሳሌ አሁን በሐሙስ ዕለት ይደረጋለን። በአጋጣሚ ሐሙስ የሚደረገው ታሪክ እንዴት ይጻፋል የሚል ላይ ታሪክ እንዴት መጻፍ አለበት የአገር ታሪክ የሚለው ይሄ ብዙ ቋንቋ ብዙ ባህል ያላት አገር ታሪክ እንዴት ቢጻፍ ነው የሚሻለው የሚል ጥናት ቀርቦ እሱ ላይ ውይይት ይደረጋል። እሱ አሁን በጣም ኢንትረስቲንግ እንትን ነው። ኢሹ ነው እንዲህ ያሉ ትልቅ ኢሹዎች ላይ ውይይቶች ያደርጋል። ከዛም በተለየ ከቋሚዎቹም ውጪ በተለያየ አጋጣሚ ዳያሎጎች እንዲደረጉም መድረኩን ያመቻቻል። አካዳሚ ተቻለ መጠን ኤቪደንስ ቤዝድ በሆነ እንትን ላይ ነው ለመንግስት ምክር የምሰጠው ማማክረው መንግስት ስለሚል ያንንም ስለሚያደርግ በጥናቶች ላይ የተመሰረተ እንትኖች ወረቀቶች እንዲቀርቡ እና በዛ ላይ ውይይት እንዲደረግ የማድረግ ፓናል ዲስከሽኖችን የማድረግ ነገር አለው። እሱ አይነት ልማድ አለው። ስለዚህ በዚህ መጽሐፍ የተነሱ ጉዳዮችም ሆኑ በሌሎች እንትኖች ላይ እንትን እንዲኖራቸው ትልቅ ተሰሚነት እንዲኖራቸው ለፖሊሲም ግብአት መሆን እንዲችሉ ለማድረግ እነዛ መድረኮች ሊጠቅሙ ይችላሉ የሚል ሀሳብ አለኝ። ግን ስቲል ያንን ማሳየት የሚችል ደግሞ አንድ የስነ ጽሁፍ እንትን ባለሙያ ያስፈልጋል። ለስነ ጽሁፉ የሚቆም ሰው ማለት ነው። አሁን አካዳሚው ከተለያዩ የሳይንስ ሙያዎች የተውጣጡ ሰዎች ያሉበት ነው። በአጋጣሚ ሊትሬቸር ማን ሊትሬቸር አንድ ሁለት ሰው ነው ያለው። ስለዚህ ያንን አውጥቶ ማሳየት የሚችል እና ይሄ ለማህበረሰብ ለሀገር ለውጥ ለማምጣት ጠቃሚ ነው የሚል ነገር መናገር የሚችል ሰው መንገዱን የሚመራ ሰው የሚያስፈልግ ይመስለኛል። በነገራችን ላይ አብዛኞቹ እንትኖቻችን ኦልሞስት ሁሉም አባሎቻችን ፐብሊኬሽኖቻቸው በምርምር ጽሁፎቻቸው በማስተማር ልምዳቸው ለማህበረሰብ ባበረከቱት አስተዋጽኦ ምናምን የሚመረጡ እና አብዛ ዩኒቨርሲቲ ውስጥ እያስተማሩ ያሉ በሀገር ውስጥም በውጭ እያስተማሩ ያሉ ወይም የሚመራመሩ ሰዎች ናቸው። ሊትሬቸር አካባቢ ወይም ፋይን አርትስ አካባቢ ይሄኛው ብዙም ጠንካራ ስላልሆነ በሱ መምረጥ ልክ አይደለም፣ ወይም በሱ ብቻ መምረጥ ይሄ ጥናቶችን ብቻ ማለት በሱ አስገዳጅነት መጠቀም እንደ መምረጫ እንትን አይለንም አይበጀንም በሚል ሌላ የመምረጫ ዘዴ ተጠቅመው አዳምረታን የአካዳሚያችን አባል አድርገውታል። የዛሬ 3-4 ዓመት ይመስለኛል የኢትዮጵያ ሳይንስ አካዳሚ አባል ነው አዳምረታ። ብቻ ስነ ጽሁፉ ላይ ይሄ ሲግኒፊካንሱን የሚያሳይ የሆነ መንገድ የሚመራ አካል እንዲሁ መኖር ያለበት ይመስለኛል። በተረፈው ግን ጠቅላላ የመጽሐፍ ነገራችንን ስታየው ሀገራችን ኢቡክ ፖሊሲም የላት
ሌላው ከመጽሐፍት የሚገኘውን እውቀት ሰብስቦ ወደ ሌላ ለመለወጥ ቀርቶ መጽሐፍት ሰርቫይቭ የሚያደርጉበት ደራሲዎች እንደ ባለሙያ የሚቆጠሩበትን የመጽሐፍ ፖሊሲ መቅረጽም ገና ያስፈልጋታል። በዚህም ጉዳይ ላይ በሚቀጥለው ዓመት አንድ እንትን የሚኖረን ወርክሾፕ ይኖረናል። እኛ በአካደሚክ ፕሬሱ ስፔሻሊ ፖሊሲውን እንትን ለማድረግ ፑሽ ለማድረግ የመጽሐፍ ፖሊሲ ያስፈልጋል የግድ በሚል እሱን ለማድረግ እንሞክራለን። አይ ሆፕ ቴዲዬ ይሄ ጥረታችሁ ይሳካል ብለን ተስፋ እናደርጋለን። እኛም ሩቅ ብንሆንም ልባችን ከእናንተ ጋር ነው። በግልም በተቋምም ደረጃ የምታደርጉትን ሐሳብ ሁሉ ለመደገፍ አዲስ ቅኝት እንደ ሚዲያ እኔና ሶሲም እንደ ጻፊ እንደ ጋዜጠኛ አብረናችሁንን በጣም ደስ ብሎናል። ከዚህ የበለጠ እንተን ብዙ ልንነጋገር እንችላለን። በአሌክስ መጽሐፍ ላይ፣ በአዲሱ ስራው ላይ፣ በአንተም ስራዎች ላይ። አይ ሆፕ ይሄ መጨረሻ መድረካችን አይሆንም፣ ሌላ ጊዜ መገናኘታችን አይቀርም። ስለ ጊዜ በጣም አድርገን ነው እናመሰግነው። እግዚአብሔር ይስጥልን። አሜን። እኔም አመሰግናለሁ።